ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት ለልጆችም የሚሆን ምርጥ አልጫ ሽሮ ወጥ ነው። እንደምትወዱት እርግጠኛ ነኝ። አሁን ወደ አሰራሩ እንሄዳለን። የአልጫውን ሽሮ ለመስራት የሚያስፈልገን ሽንኩርት፣ ነጭ ሽንኩርት፣ ዘይት፣ እርድ፣ ሽሮ ጨውና ቃሪያ ናቸው። በጋለ ድስት ላይ ሽንኩርቱን አስገባና በራሱ ውሃ አበስለዋለሁ። ሽንኩርቱ ልክ እንደዚህ እየበሰለልኝ ያለ ነጭ ሽንኩርቱን ደግሞ አስገባና አብሬ አበስላቸዋለሁ። ሽንኩርቱና ነጭ ሽንኩርቱ በራሳቸው ውሃ እንደዚህ ብስል ካሉልን በኋላ አሁን ደግሞ በቂ ነው የምንለውን ዘይት እናስገባና አብረን እናቁላላቸዋለን። ሽንኩርቱና ነጭ ሽንኩርቱ በዘይቱ እንደዚህ ተቆላልተው ጥብስ ካሉልን በኋላ እርዱን እናስገባና በእርዱ ደግሞ ትንሽ እናቁላለዋለን። እርዱን ልክ እንደ በርበሬ ብዙ ማቁላላት አያስፈልገንም። አሁን ደግሞ ያዘጋጀሁትን ሽሮ አስገባና ምንም ውሃ ሳላስገባ አብሬ ከቁሌቱ ጋር አቁላላቸዋለሁ። ሽሮውን ልክ እንደዚህ ከቁሌቱ ጋር ጥብስ ካደረግነው ምርጥ ሆኖ ልዩ ጣዕም ነው የሚኖረው። ሽሮውን ምንም ውሃ ሳናስገባ እንደዚህ በደንብ ካቁላላ ነው በኋላ አሁን ደግሞ ውሃ ጠብ እያደረግን እያቁላላን እንከልሰዋለን። የምፈልገው ቅጥነት እስኪደርስልኝ ድረስ ውሃ እያደረግኩኝ ከልሰዋለሁ። አሁን ደግሞ በቂ ነው የምንለውን ጨው እናስገባና እናዋህዳቸዋለን። ሽሮ እንደዚህ ትክትክ ብሎ ብስል ካለልን በኋላ ያዘጋጀነውን ቃሪያውን እናስገባለን። ለልጆች የምንሰጥ ከሆነ ሽሮውን የማያቃጥለውን ቃሪያ መጠቀም እንችላለን፣ ወይም ቃሪያውን አለማስገባትም ይቻላል። ይህን ይመስላል የኔ ምርጥ የአልጫ ሽሮ አሰራር። እንደወደዳችሁት እርግጠኛ ነኝ። አስተያየት ጥያቄ ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።